ጣሊያን አይቷ ጋዜጠኛ ፍራንሲስ ካሮንችኒም ሰሞኑን በዝምታና በፕሮፖጋንዳ መካከል በሚል ርዕስ አንድ ዘገባ አስነብባለች የዘገባው ጭብጥ ተራዶ ድርጅቶች በኢትዮጵያ ላይ ድበቅ ዜራ እየሸረቡ መሆኑን የሚያሳይ ነው ጋዜጠኛ በዘገቧ አንዳንድ ምዕራባውያን ሀገራትናም የሰብአዊ መብት ተቋማቶች ድበቅ ፖለቲካዊ ተልኮናም አጀንዳን የሚያጋልጥ መረጃ ይዛን ይወጣችውም። በዘገባዋ ላይም ለአምኒስቲ ኢንተርናሽናል ህወሀት ህጻናት ወታደሮችን ስለማሰማራቱም ስለምን ዝምታ መረጣ ያመጣችው ስለምንስ ሪፖርት አታውጡም የሚል ሞጋጅ ጥያቄ ብታቀርብም ከድርጅቱ ያገኘችው ምላሽ ግን አሳፋሪ እንደነበር አስታውሳለች በወቅቱ በኒውዮርክ ታይምስ ጋዜጣ ላይ ተለጥፎ የነበሩ ፎቶዎች አሸባሪው የህወሀት ቡድን ህጻናትን በውትድርና ውስጥ ማሰለፉን የሚያሳዩ የነበሩ በመሆናቸው ይደግሞ ባለም አቀፉ የወንጀለኞች ፍርድ ቤት የሚያስጠይቅ እንደሆነ ሲረዱም ፎቶዎቹን ከጋዜጣ ላይ በፍጥነት ማስወገዳቸውን ትናገራለች ጋዜጠኛ ይህንም በተመለከተም በጣላል ለሚገኘው የአምስቲ ኢንተርናሽናል ቢሮ ቃል አቀባይ ሪካርዶ ናሪዮ ጥያቄ ብታቀርብም ከድርጅቱ ያገኘችው ምላሽ ግን አትጋቢ አልነበረም ስለሚባለው ነገር መረጃ አለን ነገር ግን በአካባቢ ባለው አስቸጋሪ ሁኔታ አማካኝነት በቦታው ተገኝተን የተነገሩ ቅሳዎችን መመርመር ማጣራት እንዲሁም ማረጋገጥ አንችልም ነበር ያሏት ጋዜጠኛ ምላሹን መነሻ በማድረግም በኢትዮጵያ መንግስት ላይ ያንን ሁሉ የአስገድዶ መድፈር የሰብዊ መብት ጥሰት የእርዳታ አቅርቦት መከልከል ሪፖርቶችንና ክሶችን እንዴት ርቀቱ ሳይገድባችሁ አዘጋጃችሁ የሚል ጥያቄ ቅርባ እንደነበር ማስታውሳለች ሁኔታዎቹ አመቺ ስላልነበሩ በሱዳን የስደተኞች መጠለያ ጣቢያ ውስጥ ለነበሩ ሰዎች በስልክ በተደረገ ቃለ መጠይቅ መነሻነት ሪፖርቱ ስለመዘጋጀቱም ፍንጭ ማግኘቷን በጽሁፉ ያስነበበችው ጋዜጠኛም ደግሞ ላለፉት ወራት በሱዳን የስደተኞች መጠለያ ጣቢያ ውስጥ ተጠልለው ከነበሩ ኢትዮጵያውያን ስደተኞች መካከል ከ2000 በላይ የሚሆኑት የሽብር ቡኑ ታጣቂ ወጣቶች መሆናቸው ተረጋግጧል በማለት እነዚህ ታጣቂዎች ሁን ተብሎ ቃላቸውን ለአምስቲ ኢንተርናሽናል ሰጥተው ቢሆንስ የሚ የሚል ጉል ጥያቄም አንስታ እንደነበር ገልጻለች መንግስትን ለመክሰስ የዋለውናም በአምስቲ ኢንተርናሽናል የወጣው ሪፖርት በትክክለኛ መረጃ ላይ ያልተመሰረተና ያልተጣራ ስለመሆኑም ጭምር ገልጻለች ጋዜጠኛም የአምስቲ የሴቶች ጾታዊ ጥቃት ተፈጽሟል የሚለው ባልተረጋገጠ መረጃ ላይ የተዘጋጀውናም ይፋ የተደረገው ሪፖርት ከዛ በኋላ ለሚወጡ ምስል ባልተረጋገጡና ሆን ተብለው ለተር ዘገባዎችና ሪፖርቶች ቅቡልነት ምቹ ሁኔታን ፈጥሮ ማለፉንም አንስታለች መንግስታዊ ያልሆኑ ድርጅቶች የሚያወጧቸውን ሪፖርቶች አንዱን ወገን ደግፈው ሌላኛውን ደግሞ ለመወንጀል በማሰብ የሚዘጋጁ እንደሆነም የጠቀሰችው ጋዜጠኛ እዚህ ድርጅቶች በኢትዮጵያ ላይ ያልተገባ ክስ ለማቅረብ የሚያስችላቸውን ዘገባና ሪፖርት በተናበበ መልኩ ሲሰሩ እንደነበር ማሳያ ነው ብላለች ጋዜጠኛ ፍራንሴስኮ ትራዶ ድርጅቶቹም የከፈቱት ጦርነት በማለት ያቀረበችው ጽሁፍ በኢትዮጵያ እየሆነ ባለው ተጨባጭ አቅ ዙሪያም በአንድ በኩል ተቋማቱ ከምዕራባውያን መገናኛ ብዙሀኖች ጋር ተናበው የ የሚተገብሩት ፕሮፖጋንዳ ዘመቻ ነው ብላለች